ስሜ አዲያም መለሰ ነው። የተወለድኩት ሐዋሳ ሲሆን አሁን ደግሞ የምኖረው እዚህ አዲስ አበባ ነው። የማርኬቲንግ ማኔጅመንት ተማሪ ነኝ። አሁን ላይ የምኖረው ከእናቴ ከአባቴና ከቤተሰቦቼ ጋር ነው። ውድድሩን የሰማሁት ኤንቢሲ ቻነል ላይ እየተከታተልኩ የነበረ ሰዓት ላይ ውድድሩን አየሁትና አፕላይ ማድረግ ያለብኝ ነገር እንትን ብዬ አደረኩ። በጣም ደስ የሚል ስቱዲዮ ነው። ከዚህ በፊት ሙዚቃ አልጫወትም ነበረ። በቤት ውስጥ ቤተሰቦቼ ምናምን ስዘፍን ደስ ይላቸው ነበርና በሞክር ደስ እንደሚላት በተለይ እናቴ አፕሪሼት አድርገኝ ነበርና ውድድሩን ሳይ ለሞክር ብዬ እድል ውድድሩ ላይ እኔ ስወዳደር እናቴ አብራኝ ብትገኝ ደስ ይለኛል። ያው ከውድድሩ የምጠብቀው እንደ ማንኛውም ሰው ጥሩ ውጤት እጠብቃለሁ። ከዛ ባሻገር ግን ከኔ የተሻለ እውቀት ያላቸው እና ጥሩ የልምድ ልውውጥ ላገኝበት የምችላቸው ሰዎችን ባገኝ ደስ ይለኛል።